አላህ ከተላለው የጀነት መንገዱ ተስማሙ ስላልን ንክክር መውደዱ ከአላህ ወጭ ሌላ አላህ የለም የፈጠረን ሌላ ቁርአን የለ ጥላቻል መከረን ፈጣሪ በነብዩ ህግም አንድ ሆኖ ሙስሊም በማን ትዛዝ ይለያይ ተቃርኖ የመዋደር ስርዓት በእስልምና ሚዛን ግድ ይለናልና ባኮ እንዲገዛን ቤተሰብ ጎረቤት የአገር ልጅ እያለ የነቢዩ ፈለግ አኗኗር ስላለ እንኳን ለሰለመው ላመነው ይቅርና ለአላህ ፍጡር ሁሉ ግድ ይላል ትህትና ውዴታ እስከ ጀነት ውዴታ እስከ ጀነት ውዴታ እስከ ጀነት ውዴታ እስከ ጀነት ታዲያ የሰለምነው ያመነው እኛኛ ለሰው ዘር በሙሉ ተብለን ኸይረኛ ልባችን ተሳስሮ ባላ ገመድ ብቻ ከሚዋደደው ሀቅ ዞሮ በጥላቻ ከአላህ የትዕዛዝ ቃል በሚርቅ እሳቤው እንዴት ወገን ይለይ በየግንዛቤው ከቁርአን ከሐዲስ ካኩ ከራኩ ሰልመዋል አምነዋል ላያስብለን ሀቁ በቀብር ተጠያቂ ሟችነንና አላፊ ከአክበራቅ ሰልፍ ከሆን ተሰላፊ ሰወደን ካበለቅ በእውቀቱ ደረጃ ለአላህ መስለማችን ምን ሊገኝ ማስረጃ ውዴታ እስከ ጀነት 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 አንዱ አላህን ብቻ በሚል ካመኑ በነቢይ ሙሐመድ ፈለግ ከወሰኑ አንድ ሆኖ ነው እንጂ እየጠነከሩ ከአዱንያ የሚሰራው የጀነት ሀገሩ ተበታትነውማ ፍቅር እያደቀቁ እንኳንስ ለጀነት ለቀብርም አይበቁ ሲራጥ አልሙስተቂም የሚባለው መንገድ መተሳሰሩ ነው በአላህ ትዕዛዝ ገመድ በሱረተል ኢብራን ቀድሞ አስጠንቅቆታል ይህንን ሂዳያ በቁርአን ገልጾታል ቀጥ ያለውን መንገድ ታዲያ ስንጠየቀው በዋደዳችን ላይ መሆኑን እንወቀው ውዴታ እስከ ጀነት ውዴታ እስከ ጀነት ውዴታ እስከ ጀነት ውዴታ እስከ ጀነት ከቀብር ጥያቄ ቀዳሚው ፈተና ወንድምቶች ማናቸው ነውላ ሙስሊም ሙስሊማቱ ሙእሚን ሙእሚናቱ በሚል ሁሉን መግለጽ ነው እንጂ ኩራቱ የዛሬው ጥላቻ የሚያፈራርቀን ለአይተን ስመጥቀስ ነጋ ያዛልቀን ሰው ለስልምና እውቀት በሚጥረው ጥረት
አላህ ካጠበበው ካሰፋው ደረት የሰው ገነዛቤው የማስተንተናከም ያንዶ ቆንዘል ሆኖ ያንዶ ጅግ ቢመጥቅም አላህን ወንጂ ዋና አስተማሪውን ሙስሊማ ያመልክም ፍጡር ተማሪውን ያላህ የነቢ ቃል እያረጋገጡ ከቁርአን ከሐዲስ ካልተያዘ ጭብጦ መች እንዲለውላ ከእስላም እየወጡ ነፍስያን በማምለክ መዋደድ እያጡ ከአላህ ትእዛዝ ወጥተው ሙስሊም እየለዩ በጸብ ልብ ጀነትን ቢመኙ አይገበዩ ውዴታ እስከ ጀነት አላህ በቁርአኑ ደጋግሞ ውዴታ ገዳርጎ ለሚያደርሰው ሰልሞ አንዶናችሁ ግቡ ጀነት ለተብሎ ለጀሃነም ነው ወይ ጉዞ ተከፋፍሎ አንድ ሆናችሁ ግቡ ጀነት ለተብሎ ለጀሃነም ነው ወይ ጉዞ ተከፋፍሎ ውዴታ እስከ ጀነት